ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? እና ለአንድ ኮንፍራንስ የመካኒስ ኮንፍራንስ ዓመታዊ ኮንፍራንስ መጥተን ከተሰጡት ፕሮግራሞቹ ላይ ከተሰጡት ትምህርቶች ውስጥ አንዱ የሊደርሺፕ ወይም የአመራር ትምህርት ተሰጥቶ ነበር። እኔ እንኳን በሴቶች አንመራም ከሚሉ ከሚስቴ ጋር ሁሌ እንከራከራለን። እንደውም አንድ ጊዜ አንድ ነጮ ቸርች ፓስተሩ ምን አለ፣ እኛ ወንዶች በሴቶች መመራት ብዙ ጊዜ ያመናል አለ። ግን የሚገርመው ረጅም ርቀት እየነዳን ስንሄድ የምትመራን ጂፒኤስ የሴት ድምፅ ናት አለ። እና በሴት እየተመራን ነው መሳግኝ ተባለ። አንመራም ትላላችሁ እንጂ በሴት ድምፅ እየተመራችሁ ነው ይላል። እና አመራርን በተመለከተ በጣም ግሩም የሆነ ቀለል ባለ መንገድ ስታስተምረን የነበረችውን እህት ለእናንተም ይጠቅማል ብለን ስቱዲዮ ባይኖረንም እዚሁ ጊዜያዊ ስቱዲዮ ውስጥ አግኝተናታል። ስለዚህ ራሷን ታስተዋውቅን አይደለም? የፕሮግራማችን ተከታታዮች ዛሬ ደግሞ ማንን ይዘውልን መጡ ማለታቸው ስለማይቀር እኛ ባንቺ በጣም ነው የተባረክነው፣ በጣም ነው የተማርነው፣ በጣም ነው የተጠቀምነው። ስለዚህ ህዝባችን ደግሞ ባንቺ ውስጥ እግዚአብሔር ያስቀመጠው መልካም ዕውቀት እንዲያገኝና እንዲጠቀም፣ ምክንያቱም የእግዚአብሔር ቃል ምን ይላል? ህዝቤ ዕውቀት ከማጣት የተነሳ ጠፍቷል ይላል። አሁን በመሪነት ደረጃ አንድ መሪ ሊኖረው የሚገባውን ዕውቀት ብዙ እንድናውቅ አድርገሽናል። ይህ ዕውቀት ደግሞ ለህዝባችን ቢተላለፍ መሪ መሆን የሚፈልጉ በመሪነት ዕውቀት ላይ ስልጠና እየወሰዱ ያሉ እየተማሩ ያሉ ሰዎች ሊያገኙት የሚገባውን ዕውቀት እንዳካፈልሽን ስላየን ለተኪው ትውልድ የሚጠቅም ነገር እግዚአብሔር ባንቺ ውስጥ አስቀምጧል። ስለዚህ ይህን ዕውቀት እንድታካፌን። ነገር ግን ከዛ በፊት አንቺ ማን እንደሆንሽ፣ የት ነበርሽ፣ የት ተማርሽ፣ ባለትዳር ነሽ ወይ? ይሄን ሁሉ ማንነትሽን ለዝግጅታችን ተከታታዮች ብታስተዋውቂ። እሺ፣ አመሰግናለሁ። ጌታ ይባርካችሁ። እንዲህ አይነት ትልቅ አገልግሎት በመስራታችሁ እግዚአብሔር በዘመኑ በጊዜው በየዘመናቱ ሰዎችን ያስነሳል። በዚህ ዘመን ደግሞ በዚህ አቅጣጫ እንድታገለግሉ እግዚአብሔር እናንተን ስላስነሳ ጌታ የተባረከ ይሁን። በየዘመናቱ ሰውን የሚያስነሳ እግዚአብሔር ስለሆነ ጌታ ይባረክ። እናንተን ደግሞ ስላስነሳ ጌታ የተባረከ ይሁን። እግዚአብሔር ይመስገን። የዘመናት ሁሉ ጌታ በየዘመናቱ ሰዎች አሉትና በየቦታው ደግሞ በተለያየ አቅጣጫ ላይ የሚጠቀምባቸው ሰዎች አሉትና ጌታን አመሰግናለሁ ስለ እናንተ። እግዚአብሔር የተመሰገነ ይሁን። እንግዲህ ጌታ በየቦታው ሰዎች አሉት፣ በተለያየ መስክ ላይ፣ በተለያየ አቅጣጫ ላይ፣ በተለያየ ሁኔታ የሚያገለግሉ አሉት፣ የመንግስቱን ስራ የሚሰሩ። መሪነትም አንድ የመንግስት ስራ ነው፣ የእግዚአብሔር መንግስት ስራ ነው እና በዛም አቅጣጫ የእግዚአብሔር በእግዚአብሔር መንግስት ውስጥ በእግዚአብሔር መንግስት ስራ ላይ የተነሱ በዛ ላይ ደግሞ የሚሰሩ አገልጋዮች አሉ። አንድ እንደ አንድ አገልግሎት ነው የሚታየው እሱ እና ወደዚያ ሳልሄድ ስለ ራሴ ለመናገር ስሜ የኔነሽ ገለታ ነው የሚባለው። በኢትዮጵያ መካነ ኢየሱስ ለረጅም ዘመን አገልግያለሁ። በተለያየ መስክ ላይ፣ በተለያየ ሌቨል ላይ፣ ይቅርታ፣ በተለያየ ደረጃ ላይ አገልግያለሁ። ከታች ጀምሮ ማለት ነው፣ በየእርከኑ ጌታ እንግዲህ አሳድጎ በመካነ ኢየሱስ የሊደርሺፕ ዲፓርትመንትም በማስተማር ከዛም በኋላ ደግሞ በዲንነትም እንዳገለግል እግዚአብሔር ረዳኝ፣ አሳድገኝ። ከዛም በኋላ ያው በማስተማርነት አቅጣጫ ላይ የተለያየ አብያተ ክርስቲያናትን በየሀገሩ በአፍሪካ ሀገር ለማስተማርም እድል ገጥሞኝ ኬንያ ነበርኩ። ከዛ በኋላ ቤተክርስቲያንን መሪዎችን የቤተክርስቲያን መሪዎችን ፓስተሮችን ሊደር የሆኑትን እናሰለጥን ነበረ። እግዚአብሔር ደግሞ ወደዚህ መራኝ፣ ወደ አሜሪካ። እንግዲህ በአሜሪካ ደግሞ የተለየ ትምህርት ቤት እኔን ደግሞ አስገባኝ፣ እየተማርኩ ነው። በዘመናችን ሁሉ እንማራለን እና እግዚአብሔር እንግዲህ
እየሰራነው ስራውን ጌታ ይባርከ ይሁን የት ነው ተወልደሽ አደግሽ ወደ ኋላ ለምንድነው የኛ ሀገር ልጅ ናት እንዴ ደስ ማላችሁ የተወለድኩት በወለጋ ክፍለ ሀገር ነው ነገር ግን በስድስት አመቴ ነው ከዛ የወጣሁት አባቴ በተለያየ ቦታ እንደ ሚሽነሪ ይባል ሲያገለግሉ ነበር ተላይ ከምባታ ሀገር አገልግለዋል ስለዚህ በሄዱበት ሁሉ ሳቸው በየሄዱበት እየተከተልን እንዞራለን ስለዚህ አሁን እኔ እዚህ ነኝ የምለው የሁሉም ነኝ ሁሉም ቦታ እየዞርን ስለዚህ ብዙ ሊደሮች አግኝተውሻል ማለት ነው በየቦታው በየቦታው በጣም ደስ ይላል ልጆች አሉሽ ወይ ባለትዳር ሶስት ሶስት ወንዶች ልጆች አሉኝ ባለትዳር ነኝ ባለቤቴም በጌታ ቤት የሚያገለግል ነው እሱ ኢንጂነር ነው የውሃ ኢንጂነር ነው እኔ ደግሞ አስተማሪ ነኝ እግዚአብሔር ይመስገን እና አሁን በሊደርሺፕ እስከም ድረስ ትምህርቱን ቀጠልሽ በሊደርሺፕ እስከ ዶክትሬት ዲግሪ ነው ሊደርሺፕ እና ዴቨሎፕመንት ነው በሊደርሺፕ እና ዴቨሎፕመንት ዶክትሬት ዲግሪ አለኝ እኔ መቼስ እንደው ስለ ሊደርሺፕ የሚለውን ነገር ስናስብ ሁሉ ቀን ወደ አምሮአችን ቶሎ የሚመጣም ይመስለኝ አለቅነት ስልጣን እነዚህ ነገሮች ናቸው ግን አንቺ ደግሞ በቀደም ያልሽው ነገር በሙሉ ለአይመችም ሊደር ብትሰብ ባሪያነት ላይ አተኮርሽ ሌሎች ነገሮች ላይ አተኮርሽና እንደው አሁን አንድ ምንም ብዙ የማያቅ ግን እንደው ኒኮ ይሄንን ሐላፊነት ቢሰጠኝ እንዲያረግ ነበር ብሎ ለውጥ ፈላጊ ሰው ቢመለከት ይሄን ፕሮግራም እንደው ሊደርሺፕነትን በምን ልታስቀምጪው ትቻለሽ ከዛ በኋላ አንዳንድ ኖቶችን በትምህርት ላይ ሰጣሽው እናረጋለን ግን እንደው መነሻ እንዲሆን ያው ቀደም እንዳልኩት ሊደርሺፕ ማለት እንግዲህ አንድ ክርስቲያን የሆነ እግዚአብሔር የሚፈራ ሰው በእግዚአብሔር የተጠራ ጌታን አገልግላሉ የሚል ሰው ሊደርሺፕን እንደሚያየው ማየትም ያለበት እንደ ማንኛውም ጥሪ ነው እንደ ጥሪ ነው ማየት ያለበት እንደ አንድ የአገልግሎት ክፍል ነው እንጂ የሚታየው ከማንም የላቀ ልክ በውጫዊ እንደምታየው የሹመት ጉዳይ አይደለም ነገር ግን አገልግሎት ነው አገልግሎት ነው ስለዚህ መሪና የመሪ ኃላፊነቱ እስከምን ድረስ ቢሄድ መሪ እንዴት ነው የምታስቀምጪው የመሪ ኃላፊነት አንድ መሪ መሆን የሚገባው ሰው የመሪ ስራው እንዴት ነው አካሄዱን እስቲ ዘርዘር አድርገሽ ንገሪኝ መሪ ማለት የመሪ ኃላፊነቱ እሱን ሁሉ እንግዲህ መሪን ስናስበው ብዙ ጊዜ ሁሉ ጊዜ በትልቅ ደረጃ ላይ ነው የምናስበው መሪ ግን ትልቅ ደረጃ ላይ ማለት ብቻ አይደለም አካባቢሽን ያለሽበትን ቦታ በትንሽም ይሁን በትንሽ በቤት ቢሆን በውጪ ባለሽበት ተማሪዎችም ቢሆኑ በትምህርት ቤት ባሉበት የሚያዩዋቸው ሰዎች እንዳሉ ማወቅ ማለት ነው የሚያዩዋቸው ሰዎች ሲኖሩ ደግሞ ይከተሏቸዋል ይህ ሰው ጥሩ ሰው ነው እቺ ሰው መልካም ስራ ጥሩ ነገር እየሰራች ነው ብለው ያዩና ይከተሉሻል ያ ማለት ነው መሪ ማለት በማንኛውም ቦታ በማንኛውም ደረጃ በማንኛውም ስፍራ ሰዎች እንደሚያዩሽና እንደምትሰሪውን እንደሚያዩ ሆነሽ ስትኖሪ መሪ ነሽ ማለት ነው ግን የሚገርምሽ ይቅርታና አንዳንዴ በልጆቻችን መሃል በእኛ በይበልጥ ማህበረሰብ ውስጥ አንዳንድ ልጆች አሉ ከልጅነታቸው ቀደም የሚሉ ማስተባበር የሚወዱ እንዲያነ ልጆች ብዙ ጊዜ መጨረሻቸውን ሳይ ወደ መሪነቱ ያዘነብላል መጨረሻቸው እንደው ሌላው ቢቀር እንደው የሆነ የሥራ ክፍል ኃላፊም ይሆናሉ እንጂ ምክንያቱም በውስጣቸው ያ ክህሎት አንዳንድ ጊዜ ይታያል እንደ አንዳንድ ጊዜ እግዚአብሔርም እንዲሁ በተፈጥሯችን በውስጣችን የሚያስቀምጠው ጸጋ ነው ብለን ልንናገር እንችል ይሆን ያ ነገር በኋላ በተለያዩ ስልጣናዎች ሊያድግና የሆነ ደረጃ ሊደርስ ይችላል እንደዛ ትክክል ነው እንግዲህ እንዳልኩ መሪነት የተለያየ ደረጃ አለው አንዳንዱ ለከፍታ ቦታ የተጠራ ሊኖር ይችላል ብዙ ሰው የሚያየው ማለት ነው ትልቅ ኢንፍሉዌንስ ያለው ማለት ነው ያ መሪ ነው ትንሽ ኢንፍሉዌንስም ያለው መሪ ነው ግን ምናልባት አንተ ርፍር የምታመላክተው ብዙ ሰዎች ሊያዩት የሚችሉት ሰው እንግዲህ ለዛ የተለየ ስጦታ ያለው ሰው ማለት ነው ስለዚህ ብዙ ሰዎች ያዩታል ገና በህፃነቱ ኦሬዲ ሰው ያየው ነው ማለት ነው
እየተከተለው ነው ማለት ነው። እና እንግዲህ ብዙ የሚያዩት ሰዎች ይኖራሉ። አንዳንዶቹም እኮ ሳይ ድምጻቸው ሳይሰማ ግን ይመራሉ። በቃ በጣም የማሳመን ችሎታ አላቸው። እነሱ ወደሚሉት ነው እነሱን እንቅስቃሴ አጣይም ግን ማን ያላችሁ ሲባሉ በቃ ከሌን ያለን ብለው እስከሚባሉ ድረስ እንደዛ ተጽፎ ነው። በጣም ፌዝሉ በኤለመንተሪ በመጣው ሰዎች የሚያዩዋቸው አሉ ልጊዜ። ታዲያ መልካም መሪ ለመሆን ምን መደረግ አለበት? መሪ አሁን መልካም መሪ ሆኖ እንዲመራ ምን ማድረግ ነው ያለበት? እንግዲህ ብዙ ጊዜ ሰዎች አድናቂነትን ነው የሚፈልጉት። መልካም መሪ ለመሆን አሁን ይሄ ጥሩ ሰው ነው አድናቂ ነው ተብሎ መባልን ነው የሚፈልገው። ግን ወደ በተለይ ወደ ክርስቲያኑ ማህበረሰብ ስንመጣና ወደ ቤተክርስቲያን ስንመጣ መልካም መሪ ትልቁ ምሳሌያችን ጌታ ኢየሱስ ነው። ጌታ ኢየሱስ ክርስቶስን ስንመለከት ጌታ ኢየሱስ እንዴት ነው የመራው? ምንድነው ያሳየን? በተለይ በዚች ምድር ላይ በአካል ሲመላለስ ምንድነው ያሳየን ብለን ስንመለከት ጌታ በዘመኑ እንደው ራሳችንን ወስደን እንደ ሰው እሱ በነበረበት ዘመን ውስጥ ራሳችንን ብንከት ብናስቀምጥ ጌታ ኢየሱስ ምንድን ነበር ሲሰራ የነበረው? እንደውም ብዙ የሚያዩት አልነበረም። ጥቂት ሰዎች ነበሩ ያውም ሁኔታዎችን ተአምራትን ያዩ ይከተሉ የነበሩ በእርግጥ። ነገር ግን በጊዜው እንደው ስናይ የሚታዩቱ የለበሱቱ ፈሪሳውያን ከበሬታ የነበራቸው ብዙ ሰዎች የሚያከብራቸው ሰዎች ነበሩ እንጂ እንደ መሪ የሚታዩ የነበሩት በዚያን ሰዓት እንደው አብዛኛውን ተመልካቹን ስንመለከት ጌታ ኢየሱስን እንደ መሪ አያዩትም ነበር። ጥቂቶች እሱ ያሰለጥናቸው የነበሩ ብቻ ነበሩ እንደ መሪ ሲያዩት የነበረው። እና እሱ ደግሞ ያሳየው መሪነት በማገልገል እግርን በማጠብ እናም ደግሞ በማሳየት እናም በማስተማር ምንድነው ሲያስተምር የነበረው? አንድ አንዴ ሲፈተኑ ደቀመዛሙርት ተፈትነው እኔ መሪ ልሁን ብለው ሲሉ እንኳን ህፃናትን አመጣና ህፃኑን ተመልከቱ ማንም መሪ መሆን የሚፈልግ እንደዚህ ህፃን ይሁን ይያለ። ከዛ ደግሞ ራሱ ወገቡን ታጥቆ ተነስተ ምንም ሳይ ስለ መሪነት እንኳን ሳያስተምር እኮ ነው ድንገት በማዕድ ይበሉ ተነስተ እግራቸውን ያጠበ እስኪገርማቸው ሾክ እስኪያረጋቸው ድረስ ተነስተው ለመሮጥ እንደ ጴጥሮስ ምን ቀረው ያኔ አትንካን ይያለ ከኔ ጋር እድል ፈንታ የለም እስኪባል ድረስ ተከራከረ። እና እንዲህ አይነት ኑሮን ያሳየ ጌታ ስላለ ከዛ የበለጠ ሚያስተምረን ከዛ የበለጠ ሚያሳየን የለም። ጌታ ኢየሱስ ኖሮ አስተምሮ በእኛም ውስጥ ደግሞ ዛሬ ያንን መኖር ይፈልጋል። በእኛም ውስጥ ጌታ ኢየሱስ ያድር ትህትናን ያስተምረናል፣ ዝቅ ማለትን ያስተምረናል። የአባቴን ፈቃድ ይል ነበር እኛም ደግሞ የአባታችንን ፈቃድ ማገልገል በውስጣችን መኖር አለበት። ኢየሱስ በእኛ ውስጥ ሲኖር ኢየሱስ እንድታይ መፍቀድ አለብን እኛም ራሳችን ሳይሆን ሰው እንዲያደንቀን ሳይሆን ኢየሱስ እንዲደነቅ የሚያገለግለው መልካም የሆነው ለሰው የሚራራው ሰው ላይ የሚያተኩረው ጌታ በእኛ ውስጥ እንዲሰራ መንገድ መክፈት ነው። ይገርምሽ አሁን ምን እንደታየን ታውቂያለሽ? አሁን አንቺ ዶክትሬት ድረስ ተምረሽ ደው በጣም ስንት ፕሪንሲፕል ስንጠብቅ አንቺ ግን ኢየሱስ ነው በቃ ትክክለኛ መሪ ወርዶ ካዲዎቹን የሻጮቹን የሚጠራጠሩትን ነቶማስ ንግግር ያጠበ ይሄ ነው ትክክለኛ የመሪነት ምሳሌ ብለሽ የተናገርሽው ነገር ዛሬ ብዙዎቻችን ካምሮአችን የጠፋና ሌላ ፕሪንሲፕሎችን ሌላ መርሆችን ለማግኘት የምንጥር ሰዎች ነን። እንዴት አድርጌ እዛ ላይ ወጣለሁ መሪነት ላይ ብለን ስለምናስብ ማለት ነው። እግዚአብሔር ይባርክሽ። ትልቅ መሪ ራስን ማሳየት ነው ወይ? ኢየሱስን ስናየው አሁን እንደ ኢየሱስ ሆነ ምሳሌያችን እሱን ካደረግነው መሪ ራስን ማሳየት አይደለም። ስለዚህ መሪዎች ራሳችን ልናሳይ አይገባም የሚል መልእክት ነው እየሰጠሽን ያለው። ስለዚህ መሪዎች ታዲያ እርስ በርስ እንዴት ይስሩ? እንዴት ታስቀምጫለሽ? በጣም የሚገርም ነገር አሁንም ከኢየሱስ እንማራለን። እኔ ከሁሉ የሚገርመኝ ጌታ ኢየሱስ ደቀ መዛሙርቱን ሲያሰለጥናቸው 3 ዓመት ማለት ነው በምድር በነበረበት ጊዜ አስቀድሞ ሲመርጣቸው ራሱ
ይሁዳን ታስተውሱት ይላል ይሁዳ ነበርበት ጌታ ኢየሱስ ስለ ይሁዳ የማያውቅ አይመስልም ሲመረጥም ያውቀዋል ገና ሲመጣም ያውቀዋል እና ይሄን ሁሉ ዘመን ከነሱ ጋራ ይሁዳም ሲኖ አንድ ቀን ይሁዳን ለይቶት አይቶት አያውቅም በጣም የሚገርመኝ ነገር እሱ በተለየ ትሪት አላረጋው አንድ ቀን የተለየ ትሪትመንት ይሄ አንድ ቀን ይከዳኛል ይሄ ነገር ይሄ ሰው ሰይጣን ስላለበት መጠንቀቅ አለብኝ ብሎ አንድ ነገር ለየት ሲያረጋው አንዴ ሁሉንም ያወቀልባቸው እነ ጴጥሮስ እንደሚክዱት ያወቀ በትህትና በፍቅር ያሳድጋቸው ነበር ወደሚፈልገው ደረጃ ያሳድጋቸው ነበርና አብሮ ቁጭ ብሎ ይበላ ለሱ የከበሬታን ስፍራ ሳይፈልግ እነሱ እሱ ከተኛበት እየተኙ አብሮ ይሆነ አብሮ ይወጣ ይወረደ እኩል ይሁዳንም ጭምር ማለት ነው እንደው ለይሁዳ የተለየ ኃላፊነት ይሰጠው ነበር ምክንያቱም ጉዳዩ የውሳኔ ነው እኛን እግዚአብሔር ሲፈጥረን ውሳኔ እንድንወስን ነው ይሁዳ ከጌታ በሚያገኘው ፍቅር መለወጥ የመለወጥ ውሳኔ ነበረው እድል ተሰጥቶታል ከዛ ፍቅር የተነሳ የመለወጥ እድል ተሰጥቶታል ግን ውሳኔ ስለሆነ የኛ ውሳኔ ውስን ስለሆነ በውሳኔው እንደጸና ሄደና መጨረሻ ሰዓት እንኳን መጥቶ ስሞት እንኳን አሳልፎ ሲሰጠው ወዳጄ ያለ ነበር ወዳጄ ለምን መጣ ሲለው ነበር አንድም ጊዜ ኔጌቲቭ አላሳየም ማሪ እንግዲህ መሆን ያለበት እንደዛ ነው እንደው ክፋትን የሚያስብ አስተሳሰብ ያለው በግሩፑ በቲም ውስጥ ቢኖር አብሮ በሚያሰለጥናቸው ሊሆን ይችላል አብሮ ስራን በሚሰሩት ሰዎች መካከል ሊሆን ይችላል በዛ ፍቅር ማየት አለበት ማለት ነው ሁሉንም አንደኛ ሁለተኛ ደግሞ ጌታ ኢየሱስ እንደው ማሪና አምላክ ሆኖ ይያለ በሚሰራው ስራ ያሳትፋቸው ነበር እያሰለጠነ ደግሞ እነሱ እንደ ቲም ነበር የሚያሰራቸው መሪ ጥሩ መሪ እንደ ቲም ከሌሎች ጋራ መስራት አለበት እንጂ እሱ ፈላጭ ቆራጭ እሱ ብቻ አድራጊ እሱ ብቻ ወሳኔ መሰጪ እሱ ብቻ ማድረግ አይደለም ነገር ግን እንደውም እነሱ አብሮ የሚሰራቸው ቲሙ ቡድኑ ማለት ነው አሰልጥኖ ከሱ የተሻለ ኢየሱስ እንዳለ ከሱ የተሻለ የመስራት ደረጃ እንዲደርሱ ማድረግ ማለት ነው ጌታ ኢየሱስ እንደው ምንድነው ያለው ከኔ የበለጠም ይሰራል አይደል ያለው እንደዛ ማድረግ አለበት እንጂ እኔ ምሰራውን ሌላው ይጋፋል የሚል ፍርሃት ካለ ችግር ይኖራል የትም መድረስ አንችልም ስለዚህ መሪ ከሚመራው ህዝብ ጋር አብሮ ሲሰራ መምሰል አለበት ወይ እነሱን መምሰል የሚገባ አሁን ለምሳሌ ኢየሱስ ክርስቶስ ከነሱ ጋር ሆኖ ነበር ሲሰራ የነበረው ግን ህዝቡን በባህሪው መምሰል አለበት ወይ ወይስ መሪው ነው ህዝቡን ሊመራው የሚገባው እንዴት ተማስቀመጠው መሪው ህዝቡን እሱን እንዲመስለው እሱ ያገኘውን እውነት እንዲመስል ነው የሚያደርገው ትንሽ የተደበላለቀ ነገር ስላለ ባሁን ጊዜ መሪው የሚመራውን ህዝቡን ነው ወይ መምሰል ያለበት አመራር ላይ ይሄን ችግር እናይዋለን መሪው በህዝቡ ይመራል ህዝቡ ይሄን አይፈልገው ህዝቡ ይሄን አይወደውም ሲል ለህዝቡ ሲል ህዝቡን መስሎ ነው የሚመራው እንጂ ህዝቡን ከዛ ካልተስተካከለ መንገድ አውጥቶ መመራት ወዳለበት እውነት እየመራው አናይም ስለዚህ ህዝቡ ወዳለበት ደረጃ ኢየሱስም ዝቅ እንዳለ ይላል ግን ኢየሱስ በነሱ ኢንፍሉዌንስ አለው ነው ማለት ተጽኖ አልነበረው እሱ በእነርሱ ላይ ተጽኖ ነበረው እንጂ ይሄኛው ነው ዋናው ጌታ ኢየሱስ መሪ የነበረው እንግዲህ መሪ እንግዲህ እንደ ሰው ስንመለከተው እንደ ምክንያቱም ስጋ ለብሶ ስለነበረ ሲያሳየን ኖሮ ኑሮ ለማሳየት ስለሆነ የመጣው በአምላክነቱ ብቻ ነው ሰዎች ብዙ ጊዜ የሚያዩት ግን ሰው ሆኖ እኛሱን እንድንመስል ከሱ እንድንማር ነው የመጣውና ያንን ስንመለከት ሁሉ ጊዜ ያባቴን ፈቃድ ይላል ከእንትን ነበረው ግንኙነት ነበረው ከላኪው ጋራ ምክንያቱም ተልኮ ነው የመጣው አንድ መሪ የላከው ጥሪ ነው ካለ እግዚአብሔር ነው ካለ ግንኙነቱን ዋና የመጀመሪያ ግንኙነት ከማን ጋር ነው መጠናከር ያለበት ከእግዚአብሔር ጋር ነው
ከጌታ ከኢየሱስ ጋር ነው መጣናከር ያለበት እና ከጌታ ጋር ባለው ግንኙነት እግዚአብሔር እሱን በሚናገረው ስታንዳርድ በመጽሐፍ ቅዱስ ስታንዳርድ ማለት ነው በዛ መልኩ ነው አስቀድሞ መገለጥም ያለበት ለመሪነትም ማለት ነው መታየትም ያለበት ትልቁ ሞዴሉ የላኪውን የአምላኩን ሐሳብና ፈቃድ ማገልገል ነው በዛ ክራይቴሪያ ውስጥ ሆኖ እሱ እንደሚለው ለሌሎቹ ደግሞ ያካፍላል ማለት ነው ጌታ የሚለው ነው የሚያደርገው ፍቅርን መስጠት መቀበልን ማገልገልን ባሪያ መሆንን ስለታዘዘ እኮ ነው የሚያደርገው ላኪው አድርግ ስላለ ነው እንጂ ከታች ስለመጣ አይደለም ዲማንዱ ስላለ አይደለም ካልቸሩ ስለሚለው አይደለም ነገር ግን እግዚአብሔር ያለውን ኖሮ ማሳየት ስላለበት ነው መሪነት እንደው ስናየው የትግል ቦታ ነው ወይስ የስኬት ቦታ ነው መሪነት የመሪ ኃላፊነት ያዘ ሰው ትግል አለበት ወይስ ስኬት ነው ሁሉ ነገሩ እንዴት ነው የምታስቀምጪው ይሄን አቀማመጥ እንግዲህ በአለም እንደምታየው መሪ ጥሩ መሪ ነው ተብሎ የሚደነቀው ስኬት ሲታይ ነው ስኬት ግን ስንል መጽሐፍ ቅዱሳዊው ስኬት ወይንም በእግዚአብሔር እይታ ግን ስኬት ምንድነው ብለን ስናይ በዘላለም ሐሳብ ውስጥ ነው እግዚአብሔር ስኬትን የሚመለከተው በዘላለም ሐሳብ ውስጥ ስኬት ማለት ምንድነው በዘላለም ሐሳብ ውስጥ ስኬት ማለት ሰው የዘላለምን ህይወት መውረስ ነው በዘላለም በእግዚአብሔር ሐሳብ ውስጥ መግባት ማለት ነው እዚህ የምንኖረው ኑሮ ደግሞ ያን ነው የሚያንጸባርቀው የእግዚአብሔርን መንግስት ነው የሚያንጸባርቀው እንደ እግዚአብሔር መንግስት ኖረን ነው በዘላለማዊ መንግስት ውስጥ ምንሸጋገረው ማለት ነው ዘላለምን የዘላለምን መንግስት የምንኖረው ከሞትን በኋላ አይደለም እዚህ ነው ዛሬ ነው ዛሬ በምንኖረው ኑሮ ነው ስለዚህ ስኬት እንደ እግዚአብሔርና እንደ ሰው ምንድነው ብለን ማሰብ ያስፈልገናል ስኬት ገንዘብ ነው ቢልዲንግ ማሳየት ነው የተለያዩ የሚታዩ የሚንጸባረቁ ነገሮች የሚታዩ ነገሮችን ማምጣት ነው ማፍራት ነው ወይንስ እንደ እግዚአብሔር ሐሳብ የእግዚአብሔርን መንግስት ማስፋት ነው የእግዚአብሔርን ሐሳብ ማምጣት ነው ብዙዎችን ለእግዚአብሔር መንግስት ማውረስ ነው የሚለው ነው ማየት ያለብን እንግዲህ ያንን እንግዲህ የሚወስነው መሪው ነው ማለት ነው የትኛው ስኬት ነው የሚከተለው ስለዚህ መሪነት ፈተናና ትግል አለው ወይ የእግዚአብሔር ሐሳብና ፈቃድ ወይንም ስኬት የተባለው የእግዚአብሔርን ሐሳብ የሚከተልማ ከሆነ ትልቅ ፈተና አለበት ምክንያቱም ሌላ መንግስት አለ ሌላ መንግስት የእግዚአብሔርን መንግስት የሚቃረን ሌላ መንግስት አለ በዛ ትግል ውስጥ ነው የሚኖረው መሪ ከጨለማው መንግስት የሚመጣው የእግዚአብሔርን መንግስት የሚጋፋው ያ ጦርነት ስላለ ሁልጊዜ ችግር አለ ፈተና አለ መከራ አለ እንግዲህ ብዙ ጊዜ ሰው ግን ፈተናና መከራ ውስጥ ሲወድቅ ብዙ ጊዜ ምንድነው የሚታየው በእኛ በተለይ በእኛ ባህል የተጣለ ወይም እግዚአብሔር የቀጣውም ሊመስል ይችላል ነገር ግን ኢዮብን ማወቃለብን መጽሐፍ ቅዱስ ውስጥ የተጻፉልን ብዙ የእግዚአብሔር ሰዎች አሉ ለነገሩ እነ ዳዊት ስኬት ኖሯቸው ንጉስ ሆኑ የሚባሉት እነ ዮሴፍ የእግዚአብሔር እነ ሙሴ እንዴት ሆነው ነው እንደዛ የሆኑ መሪ የሆኑት እዛ ደረጃ የደረሱት በትልቅ ትግል በትልቅ ጦርነት ነው ዘመናቸውን ሁሉ እንደተዋጉ ነው ያሳለፉት እና ትግል አለው በጣም ብዙ ትግል አለው በትምርቱ ላይ አንድ በጣም የተጠቀምሽው ምሳሌ ነበር ማለት ነው ትይዘሽው ከሆነ የወፎች ነው የዳክዬዎች ምሳሌው ዝዬዎች በአማርኛ ዝዬዎች ይባላሉ እኔ እንኳን ዳክዬዎች ነበር አንጉላይ ነው የሚባሉት በአማርኛ እንደ ዳክዬም አይደሉም እንደ ዳክዬ ብዙ የሚበሩ አይደሉም አው እነሱ አውጥራቋራጭ አው እነኚህ እስከ 3000 ማይል ማለት በጣም ብዙ ኪሎ ሜትር ነው ከኢትዮጵያ እስከ ጀርመን መሄድ ማለት ነው ዋው ከኢትዮጵያ እስከ ጀርመን ድረስ የሚበሩ ወፎች ናቸው ግን እንዲህ የሚያስበራቸው በግሩፕ በቡድን ስለሚሄዱ ነው
ብዙ ጊዜ በሀገራችን ሁሉ እናያቸዋለን እንዲግር ብሎ በቡድን መስመር ሁሉ ሰርተው ነው የሚሄዱት እና መስመራቸው ብዙ ጊዜ እንደ እንደ ምንድነው እንደ ትራያንግል እንደ ትራያንግል የሆነ ነገር ምክንያቱም መሪ ነው ፊት ለፊት ያለው ሁሉም ከሱ በኋላ ነው ያሉት እና መሪው ሲመራ ሁሉም እሱን ተከትለው ይሄዳሉ ወደ ቀኝም ሲሄድ አብሮ ወደ ግራም ሲሄድ አብሮ ፊትም ሲሄድ አብሮ እና ያንን እንዲህ አይነቱን ርቀት መሄድ የቻሉት እንዲህ ተከታትለው አብሮ በመሄዳቸው ነው ከፊት ለፊት ያለው ወፍ የሚያራግበው ክንፍ የኋላውን ይረዳዋል ጉልበት ይሰጣዋል ከፍ እንድልም ይረዳዋል ስለዚህ አብሮ መሆናቸው በአንድነት አቅም ጉልበት ኖሯቸው ረጅም መንገድ እንዲሄዱ ይረዳቸዋል ሌላ ደግሞ እንግዲህ ከፊት ያለው የመጀመሪያው ትልቁን የነፋስን መጀመሪያም ያገኘው ፕሬዠርም ያገኘው ስለሆነና ቶሎ ይደክመዋል ረጅም መንገድ ስለሚሄድ ይታይ ከኢትዮጵያ እስከ ጀርመን የሚያህልን መንገድ ሲሄዱ ሲደክመው ቶሎ ሌላው ደግሞ ከኋላ ይሄድና ይተካል ምንም ጭቅጭቅ የለም ምን የለም ቶሎ ይተካል እሱ ደግሞ መምራት ይጀምራል ከዛ ሌሎቹ በቃ እንትናቸውን ሳይለቁ መስመራቸው እኮ ሳይዛነፍ ቶሎ አንዱ ይሄዳል ያኛው ደግሞ ወደ ኋላ ይመለሳል እንዲህ እየተደጋገፉ ይሄዳሉ እና የቦታም ለውጥ አለ ማለት ነው ይለዋወጣሉ አንዱ ብቻ ይዘው አያዛልቅም እና እየተሸጋገሩ አንዱ ሲደክመው ሌላው እየተተካ የደከመው ወደ ኋላ ይሄዳል የበረታው ወደ ፊት ይሄዳል ደግሞ እንደዛ እንጂ አይጣሉ ምን አይሉ እኔ በአይኔ አየሁም ይሄን ማዘጋጀት ከጀመርኩ በኋላ ዝም ብዬ አያቸው ነበርና አንዱ ሹቡ ብሎ ሲሄድ ምንም ጭቅጭቅ የለ ቀጥ ብሎ ፊት ሲገባል ሌላው ደግሞ ወደ ኋላ መስመራቸው ሳይዛነፍ ሌላው ያነሳሽው ድምጽም ያሰማሉ አዎ ያሰማሉ ይጮሃሉ እንሰማለን አሁን በሀገራችን ይጮሃሉ ያለካ ለስራ ነው የሚጮሁት ለመበረታታት ነው አይዞ አይዞ ለቃንቃቸው አይዞ አይዞ ለመባባል አዎ እንዳይደክሙ ሁሉም አንድ ላይ ደግሞ የሚጮሁት ዘሴም አንድ አይነት ድምጽ አንድ አይነት ዜማ ነው የሚያሰሙት ያ ምንድነው የሚያስተምረን የዓላማ አንድነትን የአስተሳሰብ አንድነትን አላል የቫልዩ አንድነትን ያንን ነው የሚያሳየው አንድ አይነት ጩኸት እየጮህን አሁን ክርስቲያኑ ምንድነው ጩኸታችን እግዚአብሔር ነው አይደል እግዚአብሔር መንግስት ነው አንድ አይነት ጩኸት እየጮሁ አብሮ መሄድ ይቻላል ማለት ነው እየተበረታቱ ሌላ ደግሞ ከነሱ ከወፎች ምን ማረው እንግዲህ ያ ያበረታታል አንድ አይነት ጩኸት መጮህ ማለት ሁሉም አንድ አይነት አላማ እንዳለው በአንድ አላማ እንደሚሄድ ነው ሌላው የሚገርመው አንዱ ድንገት ተመቶ ወይም ታሞ ሲወድቅ ሁለት ሆነው ይቀሩና ወደ ኋላ አዎ መሬት ወርደው የወደቀውና የታመመው እስኪድን ወይንም ደግሞ ተስፋ ቆርጠው በቃ ሞተ ብለው እስከሚሞት ድረስ አብሮ ይቆያሉ ያስታመሙታል አብሮ ይሆናሉ እስኪያረጋግጡ ተነስተው ከነሱ ጋር እስኪበር ድረስ ወይንም ደግሞ ያው አቅቶት እስከሚሞት ድረስ አብሮ ይሆኑና ይጠብቁታል ከዛ በኋላ ወይ ሌላ የነሱን መሳዮች ይከተላሉ ወይ ደግሞ ጥላዋቸው ይሄዱትን ይፈልጉና ይከተሏቸዋል ዋ በአንድ አይነት ቡድን ይሄዳሉ እንጂ አይጥሉት አንድ ከወደቀ ጥላው አይሄዱ የሚገርም ነገር እኔ ከሁሉ የቀረመኝ ወፍ እንዲህ አይነት አስተሳሰብ እንዴት ኖረው እንግዲህ እግዚአብሔር ገና ከፍጥረት ብዙ ነገሮችን ሲፈጥር በአላማ ነውና ወፎችም ያስተምሩናል ማለት ነው ብዙ ያስተምሩናል በጣም ብዙ እና እኛም እርስ በርሳችን ከወፎች የበለጠ መተሳሰብ የወደቀውን መርዳትና ማንሳት መፍረድ ሳይሆን ፍርድ ለኛ አልተሰጠም መጽሐፍ ቅዱሳችን ውስጥ በምንም ጊዜ ፍርድ ለሰው አልተሰጠም ሰው ለሰው እንዲፈርድ አልተፈቀደለትም ፈራጅ እግዚአብሔር ነው ልብንና ኩላሊትን የሚመረምር እና ያንን ትተን የወደቀውን ለማንሳት ወይንም የደከመውን የታመመውን አብሮ በመሆን ደግፎ ከነበረበት ቦታ ማድረስ እንጂ ጥሎ መሄድ እንደሌለብን ነው ምንማረው ከዚህ ህይወት ማለት ነው። ቤተክርስቲያን እንግዲህ የመሪነት ኃላፊነት ተሰጥቷታል። ክርስቶስ ኢየሱስ የሰጣት በገዛ ደሙ የዋጃትን ይላል በገዛ ደሙ ዋጅቶ ኃላፊነት የሰጣት ናት።
ታዲያ ቤተክርስቲያን እስከምን እንዴት ትምራ? እስከምን ድረስ እንዴት አርጋ ነው መምራት ያለባት? በመጽሐፍ ቅዱስ መሰረት አንቺም በገባሽና በመታቂው ወቅት አዎ በቤተክርስቲያን ውስጥ ያለውን መሪነት እንመለከት እጅግ ጥንቃቄ ያስፈልጋል። ምክንያቱም ቤተክርስቲያን የክርስቶስ ነች እንጂ የማንም አይደለችም። በገዛ ደሙ ይዋጃት ይላል እና ዋጋ ይከፈልላት። አሁን ለምሳሌ ያላችሁ ቤት ቢሆን እቃ ቢሆን በገንዘባችሁ የገዛችሁት ሌላ ሰው መጥቶ ቢወስድ ዝም አትሉት። የራሳችሁ ስለሆነ እንግዲህ ቤተክርስቲያንም በደም የተገዛች የክርስቶስ ነች ገንዘቡ ነች ማለት ነው። ማንም በቤተክርስቲያን ላይ ስልጣን ሊኖረው አይገባም። ስልጣን የክርስቶስ ነው። ያንን ያሰብን ነው መሪነትን በቤተክርስቲያን ውስጥ ማየት ያለብን እና ባለቤት ያላት የተገዛች የሌላው ገንዘብ ነች የማንም አይደለች የክርስቶስ ገንዘብ ማለት ነው። እንግዲህ ባለመብቱ ባለገንዘቡ የገዛት ጌታ እሱን ያያየን ነው በሱ በሆነው በገንዘቡ ላይ ስራን የምንሰራው ማለት ነው። እና በቤተክርስቲያን ውስጥ ያለው መሪነት በጣም ጥንቃቄ ይፈልጋል። ምክንያቱም ጌታ ነው የገዛት እና ጥንቃቄ ስንል ደግሞ ባለ ገንዘቡ ለምሳሌ አንቺን እቃ አንድ ቦታ አንድ ሰው እንዲያደርስልሽ ከፈለግሽ አንቺ እንደምትይው ነው ማድረስን የምትፈልጊው እንጂ ያን ባንቺ እቃ ላይ ሌላውን አደራ ሰጥተሽ አደራ የተሰጠው ሰው የትም ብጥለው ምንድነው የሚሰማሽ? እንደዛ ነው። አደራ ነው የተሰጠው ቤተክርስቲያን ባለቤቱ አደራ ሰጠን። ያንን አደራ እንደ ባለ አደራው ማድረስ ያስፈልጋል እንጂ እንደፈለግን አይደለም ማለት ያለብን። አዎ እንግዲህ ቤተክርስቲያን በአለም ውስጥ ነው ያለችው። አዎ ስለዚህ አሁን በአለም ውስጥ ያለችው እቺ ቤተክርስቲያን ክርስቶስ ኢየሱስ የሰጣት ኃላፊነት አለ። ሂዱ ወደ አለም ሁሉ ሂዱ። ስለዚህ ቤተክርስቲያን አሁን እየሄደች ነው ወይ? ወደ ዓለም እየሄደች ነው ወይስ እንዴት ነው ያለው ሁኔታ? አዎ እዛ ጋር በጣም ትልቅ ተግዳሮት አለ ቻሌንጅ የምንለው። ሰራተኞች ግን ጥቂቶች ናቸው። መከሩ ብዙ ነው። ሰራተኞች ግን ጥቂቶች ናቸው።
ተባረከለትና የርሻው ፍሬ ተተረፈረፈለትን ገበሬ ምርቱን ለመሰብሰብ ሲል ሌሎች ዘመዶቹን ወዳጆቹ ሁሉ ተሰባስበው ይረዱታል። ይህ ያለንበት ዘመን ታዲያ ታላቅ የመከር ጊዜ እንደሆነ ስንቶቻችን ነን የምናውቀው? በዛሬው የቃሉን ዘመር ጥቅሳችን ላይ አንድ የበዛን ነገርና አንድ ያነሰን ነገር ያወዳደረልናል። የበዛው መከሩ ነው፣ ያነሰው ደግሞ የመከሩ ሰራተኞች ናቸው። ይህም አሁን ያለንበትን ዘመን በግልጥ የሚያሳየን ነው። ለብዙዎቻችን በዘመናችን እጅግ በጣም ብዙ አገልጋዮች እንዳሉና በቂ እንደሆኑ እንገምታለን እናስባለን። ነገር ግን የመከሩ ሰራተኞች የሚሰሩትን ስራ የሚሰሩ አገልጋዮች ምን ያህሎቹ ናቸው ብለን ብንጠይቅ እውነት ነው ገና ብዙ ሰራተኞች ናቸው የሚያስፈልጉን እንድንል ያደርገናል። ስለዚህ መከሩ ብዙ ነው፣ ሰራተኞች በጣም ያንሳሉ። ከዛሬው የቃሉን እንዘምር ጥቅሳችን የምንረዳው ትልቅ ነገር መከር ለመታጨድ የተዘጋጀ ፍሬ እንደመሆኑ ቶሎ ሰራተኞች ተጠራርተው ያንን መከር አዘጋጅተው ወደ ጎተራው ካላስገቡት ይበላሻል። ስለዚህ መፍትሄው ብዙ የመከሩን ሰራተኞች ማሰባሰብና ወደ መስኩ ማስገባት ነው። ወደ አምላካችን መንግስት ሊገቡ የሚገባቸውና የወንጌልን እውነት ሰምተው ለሰሙት ደግሞ ቃል ትክክለኛው ምላሽ ሰጥተው ወደ ተዘጋጀላቸው ከበረ ስፍራ መግባት የሚገባቸው ብዙ ሰዎች በውጭ አሉ። ለነዚህ ሰዎች ይቻለ ማንገሽግሻቸዋለች። የሚያዩት የሚሰሙት ሁሉ እርባና ቢስ እንደሆነ አውቀዋል። ሰላማቸው የለም፣ ረፍታቸው ተቀበዝባዞች ናቸው። ውጫቸው ይተኩራራ ምንም እንደማይፈልጉ ይመስላሉ እንጂ በፍጹም ውስጣዊ ማንነታቸውና ነፍሳቸው ማን ካለሁበት እስራቴ ይፍታኝ ይያለች ትማጸናለች። ታዲያ የክርስትና አንዱና ትልቁ መመሪያው እውነትን ከተቀበልን በኋላ ዝም ብሎ መቀመጥ ሳይሆን ወደ ዓለም ሁሉ መሄድን የሚያስገድድ እምነት መሆኑ ነው። ለዚህ ነው በዛሬው የቃሉን ዘመር ጥቅሳችን ላይ በዝማሪያችን ስናብራራው ተማሙቀን መቀመጣችን የተስማማን ይመስላል ያልናችሁ። ስለዚህ በዛሬው ጥቅሳችን መሰረት ጸሎታችን ጌታ አንድም የመከሩ ሰራተኞቹ እንዲያደርገን መለመን ወይም ደግሞ የመከሩ ሰራተኞች እንዲልክና እንዲያስነሳ እንዲያበዛ መለመን ይሆናል። ከዚህ ውጪ ምንም ምርጫ የለንም። በአገራችን ሆነ በሌሎች አገሮች ለመሰብሰብ የተዘጋጀ ምርታማ እርሻ በጊዜው ሳይሰበሰብ ቀርቶ ወይም ይሁን የተፈጠረው አደጋ ሲደርስበት ዝናብ ሲወርድበት ወይም የተለያየ ነገር ሲከሰትበት በዛ ምድር ላይ የሚያስከትለው ትልቅ ድርቅና ረሃብ ይሆናል ማለት ነው። ይሄ ደግሞ አስከፊ የሆነ ችግር ነው። ታዲያ ይህ ዘመን በየትኛው መድሜ የትኛው ዜጋ በየትኛው ምድር ያለ ሰው በሙሉ የሚጨነቅበት ጊዜ ነው። መፍትሄ ያጣበት ነገር በስቶና ወደ አምላኩ ፊቱን ሊመልስ የሚችልበት ምቹ ሁኔታ እያለ
ወደ መከሩ ገብተን ወንጌልን እየዘራን ምርቱን የማንሰበስብበት ምክንያታችን ታዲያ ምን ይሆን? አሁን ምን ይሆን ለተባልነው ጥያቄ ምናልባት የዚህ ምድር የማይረካምኞትና የማይደፈን የህይወት ቀዳዳችን ይሆን? ጊዜውን የመከር መሆኑን እንዳና ያደረገን ወይስ ለራሳችን ብቻ ቅድሚያ የምንሰጠው ምክንያታችን ሆኖ እንደሆነ? ያለንበት ዘመን እንደሆነ የመከር ጊዜ ነው። ታዲያ ማን ነው እኔን ላከኝ ብሎ ወደ መከሩ ስራ የሚሰማራ? ደግሞስ ማን ነው ስለሚላኩት የመከሩ ሰራተኞች የመከሩን ጌታ የሚለምን? እንግዲህ ይህንን ነው የዛሬው የቃሉን ዘምር ቃል የሚነግረን። ባሁን ጊዜ በፍጹም ወንጌል ያልሰሙ ህዝቦች እንዳሉ ለመሆኑ ስንቶቻችንን የምናውቀው? ጌታ ኢየሱስ ስለ ኃጢአታቸው እንደሞተላቸው ገና ያልሰሙ ሰዎች እንዳሉ ታውቃላችሁ? ለነዚህ ሰዎች የሚጠበቅብን አንድ ነገር ብቻ ሰዎችን የሚለውጠው የሚሰሙት የምስራች ቃል ነው። የኛም ስራ እንደምንም ብለን ወደ ሰዎቹ ሄደን ያንን መልእክት ማድረስ ብቻ ይሆናል። ይህንን አይነት ስራ የሚሰሩ ብዙ ሰዎች ደግሞ አሉ። ስለነሱ በመጸለይና በሚያስፈልጋቸው ነገር ሁሉ ከጎናቸው በመሆን በማገዝ አብረናቸው ልንሰራም እንችላለን። በአሁን ጊዜ በነፍሳቸው ተወራርተው የወንጌልን ስራ የሚሰሩና የሚሲዮናዊነትን ስራ ለመፈጸም በውስጣቸው የወንጌል እሳት ነዶባቸው በየትኛውም ጊዜና ሰዓት ህይወታቸው ሊያጡ እንደሚችሉ ያወቁ በጣም አስቸጋሪ በሚባሉ ቦታና በጣም አስቸጋሪ በሚባሉ ስፍራዎች ላይ ያሉ ሰዎች እንዳሉ ምን ያህሎቻችን እናውቃለን? እዚህ ባለንበት ከተማ ለቤተሰብ ጥየቃ የመጡ ባልና ሚስት ኢትዮጵያውያን በህንድ ሀገር በሚሲዮናዊነት አገልግሎት እንዴት ያገለገሉ እንደሆነ ምስክርነታቸውን የመስማት ያጭር ጊዜ እድል አግኝቼ ነበር። ልቤን ከነካው ነገር አንዱ ካልተሳሳቱ እስካሁን ከ10 አመት በላይ ያላነሰ ጊዜ በዚህ ስፍራ ያገለገሉ ነው። ታዲያ ምን ያህል ሰው ዳነ ስላቸው በ10 አመት ውስጥ አንድ ሰው ከዳነ ትልቅ ድል ነው ሲሉኝ እንደነዚህ አይነት ሰዎች ምን ያህል ጸሎት እንደሚያስፈልጋቸው የገባኝ የዛን ጊዜ ነው። እውነት ነው፣ ምንም ማድረግ ቢያቅተን እንዴት ስለነሱ ደግሞ መጸለይ ያቅተናል? ስለዚህ የመከሩ ጌታ ሰራተኞችን እንዲልክና የተላኩትንም ደግሞ የተትረፈረፈ ጸጋውን እንዲያበዛላቸው እያልን አሁንም ደግሞ በዜማ እንለምናለን። እናንተም ደግሞ አብራችሁ እንድትለምኑ እናበረታታችኋለን። ጸጋን ለምኑ ለነዚህ ሰዎች፣ ጸሎትን አድርጉ። ከኛ ጋር በዜማም ከእግዚአብሔርን በመለመን አብራችሁን ሁኑ። ያለን ቢላኩ የጌታ መንግስት በመድር ላይ ተስፋ
Is
Abati sera lai nou,
I'm sorry.